እንደ አውሮፓውያን አቆጣጠር በ1986 ላይ በቼርኖቤል ኒኩሌር ጣቢያ ላይ የደረሰው ፍንዳታ በሰው ልጆች ታሪክ ከፍተኛ ውድመትና የህይወት መጥፋትን አስከትሎ ነበር። የቀድሞው ሶቪየት ህብረት ከመፍረሱ 5 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1986 በዩክሬን በሚገኘው የቼርኖቤል ኒኩሌር ጣቢያ ፍንዳታ አጋጠመው። በቼርኖቤል የኒኩሌር ጣቢያ ቁጥር 4 የኒኩሌር ማብላያ ላይ በደረሰው ፍንዳታ ሙሉ ጣቢያው እንዲዘጋ ሆነ። በቼርኖቤል የኒኩሌር ጣቢያ አደጋ ሳቢያ በተፈጠረው የአካባቢ ብክለትና ጨረር ከመቶ በላይ ሰዎች የሞቱ ሲሆን 18 ቢሊዮን ሩብል ኪሳራ ማድረሱ ይነገራል። እንደ አውሮፓውያን አቆጣጠር በ2019 በዋጋ ግሽበት ጨምሮ 68 ቢሊዮን ዶላር ደርሷል። የኒኩሌር ማብላያ ፍንዳታ ተከትሎ ወዲያው 2 መሐንዲሶች ሞቱ። በሌሎች 2 ሰዎች ላይ ደግሞ ከፍተኛ የቃጠሎ አደጋ ደርሷል። አደጋው እንደደረሰ 237 ሰራተኞች ወደ ሆስፒታል የተወሰዱ ሲሆን 134ቱ የኒኩሌር ጨረር ምልክቶች ታይቶባቸው ነበር። የኒኩሌር ጣቢያ ፍንዳታ በደረሰ በ3 ሆስፒታል ከገቡ 28 የሚሆኑ በጨረሩ ሳቢያ መሞታቸው ተነግሯል። በቀጣይ ዓመታትም በዚሁ የኒኩሌር ጣቢያ አደጋ የፈጠረው የአየር ብክለትና የኒኩሌር ጨረር ብዙዎች መሞታቸው ተዘግቧል። የዩክሬንና የሩሲያ ጦርነት በተጀመረ በቀናት ውስጥ የሩሲያ ጦር የቼርኖቤል የኒኩሌር ጣቢያ ተቆጣጠሩ። የሶቪየት መፈራረስ የጀመረው በቼርኖቤል ኒኩሌር ማብላያ ጣቢያ ከደረሰው አደጋ በኋላ በመሆኑ ሩሲያ ይህንን ጣቢያ መያዟን ለፑቲን ትርጉም እንደሚኖረው ያስረዳሉ። እንደ አውሮፓውያን አቆጣጠር በ1986 ከኒኩሌር ጣቢያ ጋር በተያያዘ ፍንዳታ ካጋጠመ በኋላ በጣቢያው 32 ኪሎ ሜትር ክልል ውስጥ ሰዎች እንዳይኖሩ ተከልክሎ ቆይ። ይሁን እንጂ የሩሲያ ወታደሮች ወደ ተከለከለው ቀጠና ዘልቀው መግባታቸው ተገልጿል። ዩክሬን 4 ግዙፍ የኒኩሌር ጣቢያዎች 18 ማብላያዎች ይዘዋል። ዩክሬን በኒኩሌር ጣቢያ እንደ አውሮፓውያን አቆጣጠር እስከ 2020 ድረስ በኃይል ማመንጨት አቅማቸው በዓለም 7ኛ አገር ናት። የዩክሬን መንግስት የኒኩሌር ጣቢያዎች አስተዳደር ኢንተርፕራይዝ 4ቱን በስራ ላይ ያሉ የኒኩሌር ጣቢያዎችን ያስተዳድራል። የኒኩሌር ኃይል 20% የኒኩሌር ኢነርጂ አቅርቦት ይሰጣል። ሪቨን የኒኩሌር ጣቢያ ማብላያዎች ከዩክሬን የኤሌክትሪክ ኃይል ፍላጎት ከ55% በላይ የሚያመነጭ ነው። ይህም ከፈረንሳይ ቀጥሎ 2ኛ በኒኩሌር የኤሌክትሪክ ኃይል አመንጭ ተደርጎ ይወሰዳል። በዩክሬን በሚገኘው ዛፕሮዣ የኒኩሌር ጣቢያ በአውሮፓ ከሚገኙ ታዋቂዎች ትልቁ ነው። ኢትዮጵያውያን አቆጣጠር በ1986 አደጋ የደረሰበት የቼርኖቤል የኒኩሌር ማብላያ ጣቢያ በዓለማችን አደገኛ የኒኩሌር አደጋ ያጋጠመ መሆኑ ይነገራል። የተባበሩት መንግስታት ድርጅት የአቶሚክ ኢነርጂ ኤጀንሲ የዓለማችን የኒኩሌር ጣቢያዎችን የሚቆጣጠር አካል ነው። ኤጀንሲው በዛፖሪዣ የኒኩሌር ጣቢያ ማብላያዎች ጣሪያዎች ላይ ፈንጂዎች ተጠምደዋል የሚለውን ክስ ለመወርወር ፍላጎት እንዳለው አስታውቋል። በሩሲያ ቁጥጥር ስር የሚገኘው የዛፖሪዣ የኒኩሌር ጣቢያ በደቡባዊ ዩክሬን የሚገኝ ሲሆን ሞስኮና ኬቭ በሻጥር እቅድ አንዱ ሌላውን የሚከስበት ግዙፍ የአውሮፓ የኒኩሌር ጣቢያ ነው። ዓለም አቀፉ የኒኩሌር ኢነርጂ ኤጀንሲ ሮብ ዕለት በዛፖሪዣ የኒኩሌር ጣቢያ ተጨማሪ ተደራሽነት እንዲመቻችለት ጠይቋል። ኤጀንሲው ይህንን ጥያቄ ያቀረበው በጣቢያው ፈንጂዎች አለመቀበራቸውን ለማረጋገጥ እንደሆነ ተገልጿል። የኒኩሌር ጣቢያው በሚገኝበት ቀጠና ወታደራዊ ውጥረትና እንቅስቃሴዎች እየጨመረ በመምጣቱ የኒኩሌር ኢነርጂ ኤጀንሲ ባለሙያዎች መሬት ላይ ያለው እውነት ማረጋገጥ እንደሚፈልግ አስታውቋል። ኤጀንሲው በቅርቡ ባደረገው ፍተሻ በጣቢያው ላይ የተጠመዱ ፈንጂዎች አለመገኘቱን የገለጸ ሲሆን አሁን የተለወጠ ነገር ካለ ማጣራት እንደሚፈልግ ተናግሯል። የዓለም አቀፉ የኒኩሌር ኢነርጂ ኤጀንሲ ዋና ኃላፊ በማብላያ ጣቢያ ጣሪያዎች፣ በሞተር አካላትና ወሳኝ ክፍሎች የተጠመዱ ወይም የተቀበሩ ፈንጂዎች መኖር አለመኖራቸው እንዲሁም የኒኩሌር ጣቢያ ከአደጋ የጸዳ መሆኑን ማጣራት ያስፈልጋል ብለዋል። ሩሲያና ዩክሬን አንዱ ሌላውን እየከሰሰ ሲሆን በኒኩሌር ጣቢያ ላይ አደጋ ይደርሳል በሚል ይጠቋቁማሉ። የዩክሬን ፕሬዝዳንት ማክሰኞ ማታ እንደተናገሩት የሩሲያ ኃይሎች ፈንጂዎችን የሚመስሉ ቁሶች በጣቢያ ልዩ ልዩ ክፍሎች ማስቀመጣቸው መረጃ አለን ብለዋል። ከባለፈው ወር ጀምሮ ሩሲያ የኖቫካኮቫ ግድብ እንዳፈራረሰች አይነት ሌላ አደጋ ልታደርስ ትችላለች እያሉ ሲሆን የዩክሬን ባለስልጣናት ሩሲያ ሰው ሰራሽ አደጋ በኒውክሌር ጣቢያ ላይ ታደርሳለች እያሉ ነው።